አገራዊ ምርጫ በኢትዮጵያ ከተካሄደ 3 ዓመት አልፎታል። ምርጫው በ2013 ዓመተ ምህረት ሲካሄድም የተደራጁና ገዢውን ፓርቲ በብዙ መመዘኛ ለመፎካከር የሚችሉ ተቃዋሚ የፖለቲካ ፓርቲዎች አልነበሩበትም ተብሎ ትችት ቀርቦባቸዋል። በሌላ በኩል ደግሞ ኢትዮጵያ ወደፊት ትገነባዋለች ተብሎ ለታሰበው ዲሞክራሲያዊ የምርጫ ስርዓት ግንባታ ልምምድ አጋዥ እንደሆነ እና ለቀጣዩ ምርጫም ከወዲሁ ልምምድ የሚያደርጉበት መነሻ ተደርጎ ተወስዷል። ምርጫው ከተካሄደና ውጤቱ ይፋ ከሆነ በኋላ ግን አብዛኛዎቹ የፖለቲካ ፓርቲዎች አጋጣሚውን እየጠበቁ መግለጫ ከማውጣት ያለፈ ተግባር ሳይሰሩ ቀጣዩ ምርጫ ተቃርቧል። በዲሞክራሲያዊ ምርጫ ስርዓታቸው የሚታወቁ ሀገራት ምርጫን የተመለከቱ እንቅስቃሴዎች የሚጀምሩት ከምርጫው እጅግ ቀደም ብለው ሲሆን፣ በኢትዮጵያ ያለው ልምምድ ግን ከዚህ የተለየ ነው። ከዚህ ጋር በተያያዘ ምርጫው ሊካሄድ በጣት የሚቆጠሩ ወራት ሲቀሩ በሌላ ጊዜ የማይታዩ ፓርቲዎች የምረጡን ቅስቀሳ ያካሂዳሉ። በምርጫው ማግስት ደግሞ ድምጻቸውን አጥፍተው ይጠፋሉ የሚል ወቀሳ ይቀርብባቸዋል። ቀጣዩ ሀገር አቀፍ ምርጫ ሊካሄድ ከሁለት ዓመት ያነሰ ጊዜ የቀረው ቢሆንም አሁን ላይ ቀጣይ አቅጣጫውንና ፖሊሲዎቹን ማስተዋወቅ የጀመረ ፓርቲ አይታይም። አሃዱም ይህ ለምን ሆነ፣ መሰል አዎንታዊ ልምምዶች ባለመደረጋቸውስ ምን አጣን፣ መፍትሄውስ ምንድን ነው የሚሉ ጥያቄዎችን በማንሳት በዕለቱ አጀንዳው ተመልክቶታል። ኢትዮጵያ አሁን ካለችበት ሁኔታ አኳያ ሰባተኛውና በ2018 ዓመተ ምህረት ይካሄዳል ተብሎ የሚጠበቀው አገር አቀፍ ምርጫ ይካሄዳል የሚል እምነት የለኝም የሚሉት ፖለቲከኛው አቶ ጌትነት ወርቁ ናቸው። ምክንያት ብለው ካነሷቸው ጉዳዮች መካከልም አንደኛው አሉ የሚባሉት የፖለቲካ ፓርቲዎች ቁመና እጅግ የተዳከመ እና ከበፊቱም በበለጠ መልኩ በገዢው ፓርቲ ተጽዕኖ ስር የወደቁ ስለመሆናቸው ነው የሚናገሩት። በሌላ በኩል ደግሞ ምርጫው ቢካሄድም እንኳን ሁሉም ለማለት በሚያስደፍር ደረጃ ተመሳሳይ ርዕዮተ ዓለም ያላቸው ነገር ግን በቁጥር የበዙ መሆናቸው ገዢው ፓርቲ በምርጫው ላይ ጎልቶ እንዲታይ አጃቢ ከመሆን ያለፈ ጥቅም እንደማይኖራቸው ገልጸው ምርጫው ለዜጎች ለውጥ እንደማያመጣ እየታወቀ ዲሞክራሲያዊ ምርጫ ነው ከማስባል አያልፍም ነው ያሉት። 2018 ምርጫ ይኖራል የሚል ኤክስፔክቴሽን የለኝም። ከኖረ ፓርቲዎች ግን አሁን በያዙት መንገድ ምንም እንደማናገኝ እና እንደማያገኙ እርግጠኛ ሆኜ መናገር ግን ደግሞ ይችላል። 2018 አመቱ ስለማይቀር እንደው ምናልባት ሀፕን ካረገ ማለት ነው ምንም ይዘን አንወጣ። መቶ ምናምን ፓርቲ ለኢህአዴግ ጠቅመዋል፣ ለብልጽግና ጠቅመዋል፣ ላስታይም እና አሁንም ይጠቅመዋል። ምናልባትም አደገኛ ነገር ይዘው ከሚመጡ ጉዳዮች አንዱ የፓርቲዎችና የፕሮግራማቸው ያስተሳሰባቸው መብዛት ነው። አይሆንም ምንትቶ ይሆናልን ይዞ 5 ፓርቲዎች፣ 6 ፓርቲዎች፣ 10 ፓርቲዎች በእርግጠኝነት ማየት የምችለውን ያህል አይቼ 10 ፓርቲዎች፣ 12 ፓርቲዎች በጋራ መቆም ይችላሉ። ብሎክ ብሎክ መስራት ይችላሉ። ከኦሮሞውም፣ ከአማራውም፣ ከትግሬውም እንደዚህ እንትን አድርገው ሀገር አቀፍ ፓርቲዎችም ኖረውበት አሁን ዝም ብሎ አተካራ ውስጥ መግባት ሀገር አቀፍ ፓርቲ ብቻ የብሔር ፓርቲ ብቻ ምናምን እያሉ እንትን ማድረጉ የሚጠቅመው አሁን ያለውን ስርዓት ነው። የፖለቲካ ፓርቲዎች በቀጣዩ ምርጫ ላይ አቅም ያላቸው ተፎካካሪ ለመሆን የሚያስችላቸው ደረጃ ላይ አለመሆናቸው ከበፊቱም በበለጠ ቀደም ብለው ዝግጅት እንዳያደርጉ እና ውጤት እናመጣለን ብለው እንዳያምኑ ስላደረጋቸው ነው የሚሉት ደግሞ የስነ አመራር ባለሙያና መምህር አቶ ጌትዬ ትርፌ ናቸው። ለዚህ ዋነኛው ምክንያት ነው የሚሉት ደግሞ የተሻለ ተቀባይነትን አግኝተው የነበሩት ፓርቲዎች ከመንግስት ወይም ከገዢው ፓርቲ የተሰጣቸው ሹመትና በምክር ቤት ውስጥ የገቡትም ቢሆኑ በተናጠል አቅም አልባ እንዲሆኑ መደረጉ የፈጠረው ነው ይላሉ። የአቶ ጌትነትን ሀሳብ በመደገፍ አሁን በአገራችን ያሉ የተቃዋሚ ፓርቲዎች በያዙት መንገድ ውጤት ማምጣት እንደማይችሉ በማመን በቀጣዩ ምርጫ ላይ ባይሳተፉ የተሻለ እንደሆነና ቢሳተፉም የገዢውን ፓርቲ ከማጉላት ያለፈ ድርሻ እንደማይኖራቸው ያስረዳሉ። በአሁኑ በፖለቲካ ፓርቲዎች አሰላለፍና አደረጃጀት በሀሳብም በመዋቅር በሰውም ባለንበት እኔን ጨምሮ ምርጫ ምንገባ ከሆነ አገር እንደ መግደል ነው የምቆጥረው፣ እንደ ክህደት ነው። 2013 ምርጫ አጅበን አጨብጭበን ነው የከተት ነው። በራሳችን ስህተት አሁን የኢትዮጵያን ብሶት አባብሰ ነው። መዋቅራችንን ማስተካከልና መቀየር አለብን። እይታችንን መቀየር አለብን። በእርግጠኝነት ፓርቲዎች፣ ፖለቲከኞች አሰላለፋችን ያሳስብን የመዋቅርም ከችርቻሮ ወጥተን ተደራጅተን ቀይረን ተምረናል ብለን መተን ከሆነ እኔም አለሁ። በአሁኑ ድጋሚ ስህተት ለመግባት ምርጫ ውስጥ አልገባም። የሚገቡ ፓርቲዎችን ራሱ ሚዲያ ራሱ ፓርቲዎች ላይ ጠንክሮ መስራት አለብን። የፖለቲካ ፓርቲዎች በበርካታ ተጽዕኖ ስር ሆነው እየተንቀሳቀሱ ነው የሚሉት ደግሞ የኢትዮጵያ ብሔራዊ አንድነት ፓርቲ ሊቀመንበር አቶ ዘሪሁን ገብረ እግዚአብሔር ናቸው። የችግሩን ስፋት ሲገልጹትም እንደ ፓርቲ በሚፈለገው መጠን ጠንካራ ተሳትፎ ማድረግ እንደማይችሉ ያስረዳሉ። በተጨማሪም በተለያዩ የኢትዮጵያ አካባቢዎች ከደህንነት ጋር በተገናኘ ኮማንድ ፖስት ውስጥ የሚገኙ መሆናቸው እንደ ልብ
ተንቀሳቅሰው ማህበረሰቡን ማንቃትና ተጨማሪ ጥረቶችን ማድረግ እንዳይችሉ ውስንነት እንደፈጠረ ይገልጻሉ። ነገር ግን መገናኛ ብዙሃንና ሌሎች አማራጮችን በመጠቀም ድምጻቸውን እያሰሙ እንደሆነ አንስተው ምርጫ ሲቃረብ ብቻ ነው ድምጻቸው የሚሰማው በሚለው ሐሳብ ላይ ግን እንደማይስማሙ ገልጸዋል። በተደጋጋሚ በተለያዩ ሚዲያዎችና በተለያዩ ሶሻል እንትኖች ላይ ካለ አንድ ፓርቲ እየተንቀሳቀሰ ነው ማለት ነው። ከዛ ውጪ ግን እንደምናየው የሀገሪቱ የፖለቲካ እንቅስቃሴ እና አሁን ደግሞ ሀገሪቱ ያለችበት ነባራዊ ሁኔታ ስናየው ኮማንድ ፖስት ነው። ስለዚህ አንጻራዊ ነው የፖለቲካ እንቅስቃሴ ማለት ነው። እና የኛ ፓርቲ በዚህ መልኩ ስታየው አሁን በአማራ ክልል ይሁን በተለያዩ ክልሎች ይሁን የጎላ እንቅስቃሴ የለው። በቃ ያለው ኮማንድ ፖስት ነው። ፈልግ በፈለገ ጊዜ እንደፈለገ ማድረግና የተለያየ ማሸማቀቅ ሁኔታ ስላለ ፖለቲካውን ይሽባርጉታል ማለት ነው። ሌላኛው አህዱ ያነጋገራቸው የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ኢዜማ የህዝብ ግንኙነት ኃላፊ ዶክተር ሙሉ አለም ተገኘ ወርቅ እንደሚሉት ከመንግስት ለተቃዋሚ ፓርቲዎች የሚሰጡ ሹመቶችን አስመልክቶ በሰጡት ምላሽ ፓርቲው ለአገር ሲል ከመንግስት ጋር ተቀራርቦ በጋራ መስራት እጅግ አስፈላጊ እንደሆነ አንስተው ፓርቲዎች ይህንን መስራታቸው ለመዳከማቸው ምክንያት ሊሆን እንደማይችል ያስረዳሉ። ለመዳከማቸው ምክንያት ብለው የሚያነሱት በፓርቲዎች ውስጥ ያለው ዲሞክራሲ አለመኖር፣ በሰላማዊ ፖለቲካና የትጥቅ አማራጮችን ጎን ለጎን እንደ መርህ ይዞ መጓዝ ዋና ዋናዎቹ ናቸው ይላሉ። እንደ ኢዜማ ግን ካለፈው ምርጫ ማግስት ጀምሮ ትይዩ ካቢኔ በማቋቋም እንዲሁም ተከታታይነት ያላቸው የህብረተሰብ ግንዛቤ ማሳደጊያና ዝግጁነት ላይ ያተኮሩ እንቅስቃሴዎች መደረጋቸውን ገልጸው የአገራችን የፖለቲካ ስርዓት በየጊዜው የተለያዩ ትኩሳቶችን እየፈጠረ መቀጠሉ በሚፈለገው መጠን እንዳይሰሩ እንዳደረጋቸው ተናግረዋል። ከመንግስት ጋር በመስራት መዳከም ይመጣል ብዬ አላስ። ሀገርን ማገልገል ሁላችንም ባለንበት ሁኔታ ባለንበት ቦታ ሀገራችንን እያገለገልን ነው። ሀገር ከማገልገል አንጻር ነው የፓርቲ ጥንካሬ ጋር የሚያገናኘው ነገር አለ ብዬ በግሌ አላስብም። እንደውም የመንግስትን ስራ መለማመድ፣ ቢሮክራሲ እንዴት እንደሚሰራ ማወቅ የሚቻልበት እድል ነው። ስለዚህ እንደውም በጣም አቅም የሚሰጥ ልምድ የሚሰጥ ነገር ስለሆነ የማዳከም ነገር አለው ብዬ አላስብም። መዳከሙ የሚመጣው ከሱ ነው ብዬ አላስብም። ከሀሳብ ጥራት ነው መዳከም የሚመጣው። ትግሉ በሁለት ልብ ከሆነ ሁሌ መዳከም ይኖራል። ስለዚህ በጣም ጥሩ መታየው መንግስት በተፎካካሪ ፓርቲዎች ውስጥም በሰላማዊ ትግል አምናለሁ ብለው ተቀምጦ ግን በሰላማዊ ትግል ያለማመን በሰላማዊ ትግል ቁርጠኛ ሆኖ የሚያስፈልገውን ኮሚትመንት አለመወጣት ካለ የምናስበውን በህዝብ የተመረጠ ዲሞክራሲያዊ ስርዓት ማግኘት ስለማንችል መዳከም የሚለው የሚመጣው ከዛ ነው ብዬ አስባለሁ። ይህንኑ አስመልክቶ ያነጋገርናቸው የፖለቲካ ፓርቲዎች የጋራ ምክር ቤት ዋና ሰብሳቢ አቶ ደስታ ዲንቃም እንደተባለው በሹመት ምክንያት ጠንካራ ተቃዋሚ የፓርቲ አባላት እንዲቀንሱ መደረጉ እንዳለ ሆኖ የተቀሩት ደግሞ በፖለቲካ ስርዓታችን አካሄድ ተስፋ በመቁረጥ ራሳቸውን ከፖለቲካው እያራቁ ነው ይላሉ። ይህ ደግሞ ቀጣይ አገራዊ ምርጫ እየደበዘዘ እንዲሆን እያደረገው ነው ያሉ ሲሆን በአገር አቀፍ ደረጃም ለሰላማዊ የፖለቲካ እንቅስቃሴ እና ትግል ምቹ አለመሆኑ እንዲሁም አብዛኛዎቹ የፖለቲካ ፓርቲዎች በመንግስት ወይም በገዢው ፓርቲ ተጽዕኖ ስር የወደቁ መሆናቸው የፈጠረው እንደሆነ ተናግረዋል። አክለውም ባለፉት ጥቂት ዓመታት በኦሮሚያ፣ አማራና ሌሎች ክልሎችም ጭምር የፖለቲካ ጥያቄዎችን በማንሳት ታጥቀው የሚንቀሳቀሱ አካላት በስፋት እየታዩ ሲሆን ምክንያቱ ደግሞ በሰላማዊ መንገድ የሚታገሉ የፖለቲካ ፓርቲዎች ጠንካራ አለመሆናቸው እንደሆነ ገልጸዋል። በተጨማሪም እንቅስቃሴ እያደረጉ ነው የሚባሉት ደግሞ ያልጠራና የተዘበራረቀ እንዲሁም መስመር ባልያዘ የፖለቲካ ስርዓት የሚመሩ መሆኑ በምክንያትነት ከሚጠቀሱት ጉዳዮች መካከል ሲሆን መፍትሄ ሊሆን የሚችለውም በተለይ ተፎካካሪ ፓርቲዎች የራሳቸውን ጠንካራና የጠራ አቅጣጫ ይዘው በመንቀሳቀስ አጠቃላይ የፖለቲካ ስርዓቱንም ወደ ሰላማዊ እንዲመልሱ ማድረግ ይገባቸዋል ብለዋል። እንግዲህ አሁን ያለው የፖለቲካችን ሁኔታ የተደበላለቀ ነው። በተደጋጋሚ እንደምናገረው የፖለቲካ ፓርቲዎች የራሳቸውን የፖለቲካ ፕሮግራምን ለማስፈጸም እና ዳር ለማድረስ ለህዝቡም በመንገር ራሳቸውም ተማምነውበት ስልጣን የሚይዙበት ሁኔታ ላይ እየሰሩ አይደለም። ስለዚህ ምርጫ በሚመጣበት ጊዜ ወደ ምርጫ በሚቀርበት ጊዜ ከመረዋራት ከወዲሁ የተለያዩ የህብረተሰብ ክፍሎችን ለምሳሌ ሴቶችን ክንፍ፣ ወጣቶችን ክንፍ፣ የአካል ጉዳተኞችን ክንፍ ማደራጀት ከዛ ደግሞ ያዘጋጁትን የፖለቲካ ፕሮግራም እና የፖሊሲ ፖሊሲዎቻቸውን አንደኛ ማዘጋጀት ያዘጋጁትን ደግሞ ለህብረተሰቡ ግንዛቤ እንዲያገኙ ለህብረተሰቡ ደግሞ ማውረድ ይጠበቅባቸዋል ማለት ነው። ተመሳሳይ እና ተቀራራቢ የፖለቲካ አይዲዮሎጂ ያላቸው የፖለቲካ ፓርቲዎች ደግሞ የየራሳቸው ስብስብን በመፍጠር ስልጣን በመያዝ የተሻለ የፖለቲካ ስርዓትና የፖለቲካ ቁመና እንዲኖር መጣርና መስራት ይጠበቅባቸዋል ማለት ነው። ለፖለቲካ ፓርቲዎች መዳከምና አጠቃላይ በፖለቲካ ምህዳሩ ፉክክር መለዘብ የገዢው ፓርቲ ተጽዕኖ የጎላ መሆኑ ነው ለሚለው ሀሳብ ምላሽ የሰጡ
يسطوت يبل سجننا بارتي يهز بغنن يونت حالافي ويزارو فدي لابيانا چو بملاشا چوم بارتي اچو اندامي بالو تفوكاكاري بارتي وشلاي آلو تاوي تسعنو يفترانو بلو اندام مايامنو يسردالو اكلوم ماننن يوم يبولتيكا بارتي براسو ريوتا عالم يمكواقو مننا بزام مسارت تدراشتو يمنكسا كسمبت بهجة منجستو يتسطا اندامو هنومتن تالكا بمقبات اكم اندياتو يمن نادر قبت اقباب يلمنو يالوت اندقجي بارتي جن يمدراجتنا يمنكسا كسمبت اچو اندي كبر انديهم يبولتيكا مهدارون لما اصفات كبا فيتم جمرو بتكرت إيا سرانو بلوال يهون انجي ليلوچ يبولتيكا بارتيو جم هونو بلسقنا ليا بيچا يتليا يو ريوتا عالمن بمارامد علاماتشون لما اصفتم متاقل اندالو هونو ببهيراوي قدهو چاچل لغن تكراربو بغارا مسراتن يقد يميل بمو هونو عبرو لمسرات برون كفتا درغو يمي سرا بارتينو يلالو انجديد نو هونيا بولتيكا بارتيو براساتشو ريوتا عالم يمكوكم متالاتشو يعنن انيا زاوست غبتن منم انتن من البتنيا تلك وسراتشن اندقجي بارتي ديموكراسيون بتالي درغمو يمنكساكس يمدراجت مبتاتشون يماسفات لينو من نسارا انجدي كان نسوغار غارا مكربيت استغبتن بغارا مكربيت بغارا يغارا قداش لين ممكرن ونيتاوش نوچون انجدي هوني يدلو اندهاجر بتالي كبولتيكا بارتيوش غار تقراربو بفكوكرنا بتببر منفس سلاهاجراوي قدايوش بتالي سلاهاجر سلامنا بهاجر سلام زوريالي بغارا لمسرات يتجمرو جمرو تشالو يا ايتوبيان يا ديموكراسي سرعات لمم ለማሻሻል በቅድሚያ የምርጫ ስርዓትን ዲሞክራሲያዊ ማድረግና የተሻለ ሐሳብ ይዘው መሞገት የሚችሉ ጠንካራ አቅም ያላቸው የፖለቲካ ፓርቲዎች በነጻነት እንዲንቀሳቀሱ ማድረግ የሚገባ ቢሆንም ፓርቲዎቹ አቅም ቢስ እንዲሆኑ ለመደረጋቸው በርካታ ምክንያቶች ይነሳሉ። ችግሮችን ብቻ በማንሳት ወቃሽ ከመሆን ባለፈ ፓርቲዎቹም እንደ ሀገር ወደ ተሻለ ዲሞክራሲያዊ ስርዓት ማሸጋገር እንዲቻል ገዢው ፓርቲም ሆነ የተቀሩት ተፎካካሪ ፓርቲዎች ምርጫው ሲቃረብ ብቻ ሳይሆን ቀደም ብለው ህብረተሰቡን በማንቃትና ዝግጁ ማድረግ ላይ ቀሪ ስራዎች ቀጣይ የቤት ስራዎቻቸው ናቸው።